የሰራሁት የሲዳማ ባህላዊ ቤት ነው። አጠቃላይ ማለት ይቻላል በብዛት ይሄንን ቤት ለመስራት አባቶች የሚጠቀሙት ቀርከሃ ነው። ሁለት አይነት ነው አጠቃላይ አሰራሩ ማለት ነው። ይሄ በቀርከሃ የሚሰራ ነው። በሳር ደግሞ የሚሰራ አለ። ቡዮ ይባላል። ይሄ ሼካ ይባላል። እንደየሰው ፍላጎት ነው። ሁለትም ሶስትም በር ሊኖረው ይችላል። መስኮቶች አሉት። የድሮ አባቶች አሁን ለምሳሌ ሰው የሚገባበት በር የተለየ ነው። ከብቶች የሚገቡበት በር የተለየ ነው። ምሰሶ አለ ቤቱን ይዞ የሚያቆም በሱ ይቆማል ቤቱ። ከዛ ደግሞ ገመዶች አሉ ይታሰራል። ከቀርካ ውስጥ ደግሞ ዝናብ ምናምን እንዳያገኝ ፀሐይም እንዳይገባ ሆንጬ ይባላል በሲዳምኛ። እሱ ከውስጥ ይደረጋል። ወንዶች ናቸው የሚሰሩት። ያው ሴቶች ደግሞ ለሚሰራው ሰው ምግብ ማቅረብ ሊሆን ይችላል። አንዳንድ ነገሮችን እነሱ በአቅማቸው ማቅረብ የሚችሉት ነገር አለ፣ ያቀርባሉ፣ ያው ይደግፋሉ። ወንዶችን ግን በብዛት የሚሰሩት ወንዶች ናቸው። የቀርከሃ ሀብት በብዛት አለ፣ አብዛኛው በሲዳማ አካባቢ፣ በሁሉም ቦታ ማለት ይቻላል። ቀርከሃ እንደምናውቀው ጠንካራ ነገር ነው፣ በቀላሉ የሚናድ ነገር አይደለም። ለዛ ብዙ አመት መቆየት ይችላል። የድሮ እናቶቻችን እዛ ወልደው እዛ እኛን አሳድገውናል። ባህላቸውም ነው ቤታቸውም ነው። ይመርጡታል። ያው እኛም እዛ ነው ተወደደ ያደግ ነው ማለት ይችላል።